እንግዲህ አሳታችን ፕሮግራም ላይ የምንገኘው እንደምታዩ እንግዲህ በተጠንቀቅ ነው ተቀመጥኩት አሳርፍ የሚል መመሪያስ ካልተሰጠኝ ድረስ እንደዚሁ በተጠንቀቅ ማነታችን ሳልናገር እቆያለሁ እኔም አለሁኝ ስለዚህ አሳርፍ የሚለውን ቃል እስክንሰማ ድረስ እንዲሁ እንዳለን አሳርፍ አቢ ከነተን ፋሽ ትንፋሽ ወጣ ነው ዝናውዬ በእንግዳ ሰዓታችን እንግዲህ እንግዳ ስለሆንከን በእውነት እጅግ አድርገና መሰግናለን እንዳለችው ትንፋሽ ቁርጥ ስኪል ድረስ ነው እንዲ ይቆመችው አይ እንግዲህ የተቀመጥሽው ዝናቡ እንግዲህ በጥሪያችን አከፈረ እኛ ጋር ስለመጣህልን እጅግ አድርገን ነው እናመሰግነው በዘና ሀገር ይጽፍ እኔም በጣም አመሰግናለሁ እኔም በጣም እንደምወዳችሁ እግረ መንገድ ልንገራችሁ ሁለት ጥንዶች በአንድ ሙያ ላይ ያላችሁ እና በጣም ነው ማደንቃችሁ በጣም ነው ማከብራችሁ አከብራችሁ ስለጠራችሁ አመሰግናለሁ ከልብ ነው እናመሰግነው በነገራችን ላይ ዝናቡ እጅግ በጣም ተጫዋች እሱ ካለ ሞቅ ይላል ቦታው መድረኩ ሞቅ ይላል እና ወደዛ ከመሄዳችን በፊት ግን እንደው ወደ ኪነጥበብ እንዴት ልገባቻል እሷን ነገር ማወቅ ፈልጋለሁ ያው እንግዲህ ኪነጥበብ የእውነት ለምናገር እኔ የእውነት የነፍስ ጥንብቅ ጥሬ ነው በጣም ጎበዝ ተማሪ ነበርኩ ሰቃይ ተማሪ ነበርኩኝ ግን አልቻልኩ መማር አልቻልኩም በኪነጥበብ ምክንያት ማለት ነው ከታዳጊ ጀምሮ ነው በቃ ኪነጥበብ ውስጥ እንትን ያልኩት ቀበሌ ሰራ ነበር ከፍተኛ 15 ታዳጊ ኪነት ውስጥ ሰራ ነበር ባቾቼ እንትና ናቸው ገራ ወርቅ ነጋ ጥበብና ብራኑ ተዘራ ለፎንቴ አንድ ባች ነን አብረን በቃ እነሱ ጋር ነው የጀመርነው እና በቃ ምንም ከዛ ተፈተንኩኝ ጥሩ ነጥብ መጣ 38 መጥቷል በጣም ይገርም ነው አሪፍ በጥሩ ነጥብ እና ወደ ትምህርት መግባቱን አልፈለኩም ወደ አርቱ ላይ በቃ ምንድነው በቃ የሚመረኝ ወደዛ ነው ከዛ ብዙ ቲያትር ቤቶች ሄድኩኝ ተፈተንኩኝ አልፋለሁ ግን አያስገቡኝ ምን ነበር ምክንያት አዎ እቺ ምክንያት ማትገባይ ነገር አለች የልጅ ድምጽ ነው ስታድግ ይበላሻል ምናምን የሚሉት ነገር አላችሁ ግን በጣም የሚገርም ድምጽ ነው ያለው አዎ እና የልጅ ድምጽ ነው እና ግን ስታድግ ይበላሻል ጥሩ ድምጽ ነበር ብለው ነው የሚሸኙ እና ምን ያህል እድሜ ላይ ነበርክ 15 ኦኬ ምናምን 15 16 ዓመት ላይ ነው ከዛ በቃ ወታደር ቤት ማስተዋቂያ ተለጥፎ አየሁ ድምጻይ ምናምን ያው ድምጻይ የሚለው ነው እንጂ ውትድርና ሰለጥናለሁ ምናምን የሚለው ነገር አለ በቃ ሙዚቃ ሙዚቃ በዛ ላይ ደግሞ የህፃናት አመት በየአመቱ ይከበር ነበረ ስቴዲየም እናከብራለን ስናከብር የጦር ሰራዊት ማርሽ ባንድ አለ አው ልጆን እንከተላለና አው የማርሽ ባንድ አለ ምናምን እኛ ግን በዓል አከባሪ ነን ኪነት ልንሰራ ማለት ነው የከፍተኛ 15 ላይ ኪነት በጣም ስታንዳርድ ነበር በጣም ትልቅ ከፍተኛ እንትን ነበርውና ብዙ ጊዜ ህፃናትን ወክለን እኛ ነበርን እንትን ምንለውና የዛን ጊዜ እነ የምድር ጦር ኦርኬስትራ እነ ታምራት ሙላ እነ ጌታቸው አስፋው በቃ እነ ጸዳለ ገብረ ማርያም እነ ዳምጣው አየለ ምናምን ትልልቆቹ እነሱ በዓሉ ለማድመቅ መጥተዋል የእውነት ለመናገር ተመኘውት ያንን ባንድ እዚህ ውስጥ ብገባ ብዬ ተመኘውት እዛ ማስታወቂያም ሲወጣ ያውትን ወጣው ምድር ጦር ኦርኬስትራ ምድር ጦር ግን ለሌላ ክፍል ነው ማለት ምድር ጦር ኦርኬስትራ በጣም የተለያዩ የእዝ የክፍለ ጦር ምናምን ሙዚቃ ክፍሎችን በማርሽ ባንድም በኦርኬስትራም ያሰለጥናል እኔ ደግሞ ለ16ኛ ክፍለ ጦር የተቀጠርኩት ክፍሌ ትግራይ ነበር እና ሰለጠንኩኝ ሙዚቃ እሺ ያው በጣም ደስ የሚል ወታደር ቤት በድምጽ አይተቀጠራለ ድምጽ ብቻ አይደለም የውትድርና እንትም ውትድርናው ስልጠናው እንዳለ ውትድርናው እንዳለ ሆኖ በሙዚቃ ማለት ነው በድምጽ አይተቀጠረህ በቃ ድምጽ አይንም ብለ እንደሌላው እንትን ቁጫት ሙዚቃ ተማራለ በደም በስነ ስርዓት ሶልፌጅ ቆጥረህ መሳሪያ ተመድበ መሳሪያ የሙዚቃ መሳሪያ ተመድበ እንትን ጥላለ እኔ በአጋጣሚ ጊታር ነበር የደረሰኝ አራባከ እኔ ኪቦርድ ስትጫወት ነው ማቀው ግናል ሜጀር ጊታር ነው ሜጀር ጊታር ነው ኦኬ እሺ ጊታር ነበር የደረሰኝ ጊታር ተማርኩኝ እንትን አልኩኝ ከዛ መጨረሻ ላይ ሳየው ክፍላችን 4 አመት ነው የምትሰለጥነውና መሄጃው ደረሰ 2 አመት ምናምን ቀረው ወደ ክፍሉ ሊሄድ ማለት ነው ሰልጣን እሺ እና እኔ ደግሞ እዚህ ምድር ጦር ኦርኬስትራ ውስጥ መቅረት ፈለኩ እሺ እግዚአብሔር ይመስገን ብልጠት ሰጥቶኛል ፈጣሪ ዳንስ አጠናው
እዛው ማለት ዳንስ በቃ ዳንስ በግሌ ዳንስ አጠናው እሺ እና አንድ ቀን ንብስን ማረው ሻምብሎን ምዘዲ ይባላል ለሱ ዳንስ አሳየሁት ደ አለ ና ና ና ና አረ ጎስቱ ምድር ጥሩ ስቀላቀለኝ እዛው አው አንደኛ በዛን ሰዓት የነበሩት ዳንሰኞች ትንሽ ኤጅድ ናቸው አዲስ ነገር ነው እየመጣውት እንደገና ደግሞ አዳዲስ የተከጠሩ ልጆች አሉ ከነሱ ጋር ሆነን ሰቀል ነው ዳንሰኞን ድምጻይነቱ ቀርቶ ወደ ዳንሰኛ መጣ። እኔ እዛ መቅረት ፈልጌ ነው። ምክንያቱና ዳንሰኛው እንኩኝ። ከዛ ደግሞ ለመስፈን ሞከርኩ። እዛ ወደ ደግሞ ለመስፈን ፈልጋለሁ። እና አማርኛ እንዳልዘፍን በጣም ትልልቅ ዘፋኞች አሉ። እሺ እንዴት አድርጌ ነው ከነሱ ጋር መዘፍ ነው? አንዳንድ ጊዜ ያው ታከብራለህ። በደንብ ስለማከብር ከነሱ ጋር እንዴት ዘፈናለሁ ብዬ እስቲ ቆይ አልኩና እንግሊዘኛ ዘፈን አጠናሁ። ምን? እንግሊዘኛ ዘፈን። አረባ? እሺ እንግሊዘኛ አጠናሁ የኩዌን ዘጋን ፍሬሽን የእንትና የቢሊዮሽን ካሪቢያን ክብንን እና ነሚስሌድ ምናምን አጠነው እና ጋሽን ድሙ አልኩት ሰው ጋሽን ድሙ ማለት በጣም የሚገርም ነው ሻምበሉን ድሙ ይባላል እኛ ጋሽዬ ነው የምንለው ይሄውስ በሚሊተሪ ህግ ውስጥ የለም እንደዚህ አይነት ተከታካለ በማረጉ ነው ትክክለኛ ጋሽን ድሙ ነው የምንለው ከፍቅር ነው እንግዲህ ማለት ነው ሱም እንበቃ እንትም የማይችለው ነገር ነው ትራምፔቲስት ነው ፒያኒስት ነው ጊታሪስት ነው ሙዚቃ አቀናባሪ ነው ድራም ምናምን እና የዳንስ ኪሮግራፈር ነው የሚገርም ሁሉንም ነው ሰውየው ወታደር ቤት መሆን እኮ ይሄ ነው የሚገርም በቃ ሰውየው የሚገርም ታዲያ እኮ ሁሉንም ፐርፌክት ነው የሚገርም ነገር ሁሉንም ፐርፌክት ነው እና ጋሽ እንደው እንግሊዘኛ ዘፈን እንደዚህ ምናምን ዘፈን ነበር ምናምን እስቲ ብላ ዘፈን አለ ዛ ቴፑን ከፈትኩለት እቺ እንዴ በስክሪፕት ሆነ አስክሪፕት ታያለ ወታደር ደግሞ ቦታውን ነው የምታገኛታል አጠንተነ ስክሪፕት ጥር አርገ ቻሽ አርገን ከፈትራት ከዛ አብሬ ከዳንሱ ጋር ነው የዛን ጊዜ የነበረው ብሬክ ዳንስ ነው ከዳንሱ ጋር ስትደንስ አበደ ቶሎ ለኦርኬስትራ ግን ቆይ ምንድን ነበር ዘፈኑ ተስተውሰዋል አዎ እንዴ ፍሬሽ ይታወቃል እስቲ ያው እንግዲህ እድሜ ካላተረሳ ብዙ ጊዜ እንግሊዝኛ ዘፈኖችን እንሸውዳለና ኮትም ቺኬትም ትላለህ በዛ ላይ ደግሞ በጣም የሚገርም ነገር ከድሮ ጀምሮ ጥሩዎች ናቸው ግጥሙን አብረው ይሰጡሃል አንድ ላይ ማለት አልበሙ ጋር ይኖራል ኦኬ ታጠን ከካሴቱ ጋር ስለላለ ኦፕሬሽን ማከተ ኩሌን ዘጋን conversation is going around people talking back and who is come to town love me lady pretty as can be no one know her de barka ተናለ ዘፈን ያዘፈን በነገራችን ላይ ድምጹ እኮ ሙሉ ዘፈኑ ተራ ላይ ቆይ ሙሉ ዘፈኑ ልታዘፈን እንዴ እቺ ዘፈን ከዛ የቢሊዮሽን ካሪቢያን ኩዊን እሱን አጠነው ማን ይቻለኝ ከዳንስ ጋር ነው ወጣትነቱ አለ በቃ እኔ ሁንኩኝ በቃ ሰቀ ሰቀልኩኝ በቃ እና በኋላ ታሪክ ሳጠና የመጀመሪያው ምድር ጦር ውስጥ እንግሊዘኛ ዘፈን የዘፈነ ሰው ሆኜ ተገኘው ላይ አረባክ ይገርም ነው ይገርም ነው ይገርም ነው ከዛ ቢት ይልባ በጣም ይደንቀ ዘፈን ያለ አልነበረ ምን እኔ እንግሊዘኛ ዘፈን የዘፈንኩት በቃ ከዛ አብሬ ከነሱ ጋር መዞር ጀመርኩኝ ምን አልኩኝ ግን ዞሮ ዞሮ አፈርነና ወደ አፈር ተመለሳለ ተውላል ክፍሌ ግን የበስ ለጠዚ ዝናይን ሲሰሙ እንዴት ተደርገው አሉ አንቀውኝ ወደዚህ ትግራይ ትግራይ ዘቆን ዛ እንደድኩኝ ደግሞ የዳንስ አሰልጣኝ ነው ያልኩት ከዛ ኪቦርድም ዘዋጠናው ጊታር አጠናው ድራም ሰጠናው ሙዚቃ መሳሪያ ሙዚቃ መሳሪያ ሙሉን አዎ ሙዚቃ መሳሪያ በደንብ እግዚአብሔር ይመስገን ከባህል ደግሞ ክራር ጫውታል ክራር ጫውታል ከባህል ከሙዚቃው ከትወናው ማለት ወዴትኛው ነው ነፍስያ በደንብ መታደላው ትወናው ላይ ነው ሙዚቃው ላይ ነው ወዴት ዝናቡ ይሳባል ለተሰባ እኔ ሙዚቃ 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 ነው እኔ ራሴን ሲያመኝ እንኳን ኪኒና ልወስድ በቃ ሙዚቃ ሲሰማ እኔ ስለንታል ጆሮ ላይ አረጋጭ እንቅላቴን ጠብጥሜላት ነው ብሔራዊ ቲያትር እንዴ ነበር የገባው ብሔራዊ ቲያትር በጣም የሚገርም ነው ረጅም አመት ነው እዛ ሙዚቃ ላይ አ 25 አመት ሆነኛው ስንት 25 አመት አንቺ ገና አንተና እሺ ዘንበላ አይ እውነት አንቺ እዛን ጊዜ አልጨነቀኝ ጥለይ ተጋጣቂ እሺ እና ብሔራዊ ቲያትር ያው ከጦር ቤት እንትን ቀድሜ ነው የወጣሁት 82 ነው ቀድሜ ነው የወጣሁት እንደምንም ብዬ ብቻ ተሽለኩልኪ አዲስ አበባ ገባሁ አዲስ አበባ እንደገባሁ ክለብ ነው የጀመርኩት እና ክለብ የሚያስቁ ነገሮች አጋጥሞኝ ነበር ያው ትንሽ የሆነ ውትድርናው የሚይዝህ ነገር አለ ስርዓት የሚባለው ነገር እና ክለብ ሲባል
እኛ የለመደው ህዝብ ተሰብስቦ ጦሩ ተሰብስቦ ምናምን ስቴጅ ላይ ምናምን ነው ተሸክሞ ምናምን ምናምን ክላሽን ይጅብ ብላኛ ሞራል አብዮቴ ምናምን ይያልም ምን ዘምረው ዘምረውና እና ያ ነገር አለ ግን ክለብ ለመስራት በጣም ተቸገርኩኝ ምንድነው ስርዓቱ ያዘኝ እና እንዴት ነው ጓደኞቼ ከበፊት ከፍተኛ 15 ኪነት አብረን ሰራ ነበር ሰዎች ጀምሯል እና ክለብ ይሰራሉ እንዴት ነው ምናምን ያው መጣጥ ይጣጣል ሰው አንተ ቆመት አ እንደዚህ ነው መጣጥ ይጣጣል አው ለዘፈን ከዛ ያው አልቀረም ሄድኩኝ ብዙ ነገር አጋጥሞኛል የሚያስቁ ነገር ምንድን እስቲ ያው ተናግሬዋለሁ ይሄን ነገር እንዶ በእውነት እኔ አልሰማሁትም ሰምተሻል ተናግሬ አንዴ ያልሰሙም ተመርካችሁ አንዴ ጓደኛዬ የሆነ ቦታ ይዞኝ ሄደ በቃ ዘፋኝ ተፈልጓል ብሎ ይዞኝ ሄደ እሺ እኔ ደሞ ገና ይዛን ግዜ በጣም ቀጭን ነኝ በጣም ቀጫጫ ነኝ አለባበሴ በጣም ይገርም ነው በነገራችን ላይ ቺን ኬፕ ድሮም ወዳታለሁ አጭም ግዜ ነው በጣም ነው ያሳቆም በዚህ ነው እንደዚህ ድሮም ወዳቻለሁኝና ባጋጣሚ አሰብ ለስራ ሄደን አንድዚ ዲስፕሌይ ላይ አንድ አይነት ከኮፍያው እስከ ጫማው ድረስ ሸሚዝ ሱሪው ጫማው ምናምን ስኩዌር አገኘውና ገዛውት ሙሉ ማለት ከላይ እስከ ታች እሺ እና ብዙ እንዳይመስል ሬዲሜድ ለላ በጣም ረካ ወድ ነው ከላይ እስከ ታች እንግዲህ ምን ያህል ፈጅቶ ይሆን 100 ብር የምር ነው ፈጣሪ ቢገር ከላይ ካና ጀመረ እስከ ታች ጫማው 100 ብር ነው የገዛው ካልሲኒ ይጨምር ይሆናል እኮ አይ ካልሲ ነው 100 ብር ነው የገዛውት እና በቃ ደስ አለኝ ደሞ አጋጣሚ ለኔ የተሰራ ነው የሚመስለው ልክዋል ልካረኝ እሷና ታጠፈይ ምናምን ብዙ ጊዜ ያልተቀመጥም ያው ብዙ ጊዜ ሚሊተሪ ምናምን ስለምንለብስ ካምፕስ ለማንወጣ ካምፕስ ከሆነ ሰፈሩስ ከሆነ ቱታ የስፖርት ቱታ ምናምን አርገን ነው ተከዛከሳ ስታንድ ባይሆን ሲሆን ያው ፋቲክ ትለብሳል አው እና እሷን ይዤ መጥቻለሁ እዛ እና ሲባል ረዝናው ማንም የሌለው ልብሳለኝ አልኩና እሷን ግጥም አርጌ ከላይ እስከታች ዝንጥብዬ ሄድኩኝ በጣም በቃ ይዛን ግዜ ባሁን ሰዓት በጣም አታገኛቸው እነዚህ እንትነው ሲቲዝን የሚባሉ ሰዓቶች በጣም ነው እንትናቸው ማይለቅ ያው አስተውሳለሁ ወርቅማ ማይለቅ በጣም እንትናቸው ዛርካሽ ነው ከዛ የኮንትሮባንድም ሲመጣ ወርካሽ ነው ይገዛል እሱን አርጋለሁ ምንም ይቀርይ ነገር የለም ከብቼ ቁጭ አልኩኝ ትሬሊንግ ያረጉ ነው ቀን ነው አዎ ጥግና ቆሜ ሰማቸዋለሁ ያው እንዴ በረክ እንዴ ቢዘፍን እናም ተላለ አይ የራስን ስሜት እዛ ወላ ባለቤቷ መጣች ዘፋኙ ነው መጣልኝ አለችው አዎ መጥቷል አላት የት አለ ስለው ያው እዛ ጋር ቁጭ ብሏል ስለ አየችኝና ዘፋኝ እኮ ናምጣ ያልኩ ብላኝ ገባች ጋቢናዬ ነው እንግዲህ እንዴ ሳስበው ውትድና ራሱ የሆነ ነገር አለ ፍጣን ነው ነው ቁጭ ምን ነው ያልኩኝ ቀጫጫ ነኝ ዘንጣን ኮስተር ይላል ግንባር እና ገባች ከዛ የፈራው ደረሰ አየው ወይኔ ከዛ በልሽ ካሳቻው ስላሰደብከኝ አመሰግናለሁ ምናምን ብዬ ለውጣ ስል ነው አይደለም ስላልገባት እኮ ነው ምናምን አለኝ እሺ እንዴት ነው አልገብተም በቃ እኔ ሙልጭ አርጋ እኮ ነው የሰደበችኝ ከዚህ በላይ ምን ትበለኝ ምናምን አለኝ ግዴ ለመቃ አይ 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 በቃ ቻው አልኩና ይሁን በሩ ለውጣ ስል ደ ለማነትና ተሳይም የሚል ነገር እንትና አለ ኩራት መጣውና አንዴ ፍሬም ተምሩን አንዴ ማህሙድን አንዴ ጥላሁን በዚህ ሜጀር አሲሱ ያዙልኝ አልኳቸው ዛ መጀመሪያ የፍሬምን ለከ ማሙድን ዘፈን ከሷ ጋር ያሉ ማአት ሰዎች አሉ ጫት ምናም የሚቀሙ ቦሶች ናቸው ቀን የሚገናኙ አላል ግርማ ወፋፍራሞች ናቸው በዛች በር እየተገፈታተሩ ነው የወጡት እንዲ ለማየት ሰምተው መጡ ከዛ እየጥላሁንን አልኩና ማይክ እስክታርጊ አመሰግናለሁ ካሳ ምናም ብዬ ወጣ እያወጣች አመሰግናለሁ እንዲ ያረጋች አመሰግናለሁ ቦርጫን እንዲ ያረጋች መጣች ሳ ይኸውልህ እኮ ስላልገባኝ ነው የተፈጠረው ነገር ምናምን እና ምን ፈልገሽ ነው አልኳት ምን ፈልክሽ ስላት አይ በናም እኔ ካንቺ ጋር ዘፈን ልሙት ይሻለኛል ብያት ጥይል አ አንዳንድ ጊዜ በጣም ከባድ ነው እና በቃ እንዲ ጥያት ሄድኩኝ እዛ ቆይተን ያው ጀመርኩኝ ስራ ያው እንዲዞራሉ አይተን እንደሆነ ቦሶች
ከአንዱ ቤት አንዱ ቤት ማን አሪፍ ነው ምናምን በገንዘብ እንደዚህ እንጨምረው ምናምን ስነሱ ቤት በዛን ጊዜ ደግሞ በብዛት ቦሶች ሴቶች ነበሩ አሁን ነው ወንድ ክለብ ምናምን ከፍተው የጥና ቤት ምናምን ባሉ በብዛት ሴቶች ነበሩ አዛ መጣች እዛ ማቶ ነው መጥቶ ምናምን ዘፈን ሸለሙ ምናሉ የዛን ጊዜ ነው ማንንም አልሰማም እንደ አሁን አይደለም ሸለመት በጣም ነው ያለው ማንንም አልተ ደሞዙ እኮ ደሞ በጣም ያስቀያል 300 ብር እኮ ነው ደሞዙ ግን በዛ ሰዓት 300 ደሞ በጣም ባሊው አለው ይሄ እንግዲህ ምን አግሪ 83 መጀመሪያ አካባቢ ነው ቅርብ ነው በጣም ብዙ ነው ባሊው 300 ብር ነው በጣም ብዙ ብር ነው ማገኘው ሽልማቱ ብቻ በቀን ከዛ በጣም ብዙ ነገር ታገኛለ ማንንም አልሰማም ከዛ መጣች ስንት ነው የምትከፈለው ደሞዝ አለች ውሸት አይደል ወታደር ውሸት አይሽ በነገራችን ላይ ትክክል 300 ብር አልኳት እሺ 600 ብር ላርግልና ነው ሰዳለች እንዴ ወደኋላ ኮርባትም ልሰራ ፈልኩ ባካንድ ባካንድ ልገለብጥም ፈልኩኝ እጥፍ ነው እንዴ እጥፍ ነው እዛ ደሞ ቁጭ ብየሳስብ ምን አረጋች ሴት ይዋል ያባ እስቲ ሌላ ጊዜ እናወራለን እየሸኛት ግን 600 ስትለኝ ይሁንት ወደኋላ እንዴ ባካንድ ልገለብጥ ነው እንዴ በጣም ብዙ ነው ምን ሆነሽ ነው በዛ ሰዓት እዚህ ጋር ደግሞ ታማኝነቱ አው ከዛ እጣው ተደረ የመረሰው አይደለ አድርግ ታድርግ ይያለ ነው እና ምኖር ከዛ አይ ግን ሲቴ ሰላ እዛ ቆየው ባጋጣሚ ሴትዮዋም የሆነ መንፈሷ ነገራት መሰለኝ 400 ብር አረጋችልኝ ደግሞ ቀነሰች ጨመረች እንጂ 300 ነበር ባለቤቷ መንፈሷ ነገራት መሰለኝ ሊወስዱኝ አይነት ምክንያቱም ብዙ ክላይንቶች እንደ እንግሊዘኛም አማርኛም ምንም ነው ምዘፍ ነውና በጣም ብዙ እንትን ነበር ክላይንት ነበር አዛ ያው እንዲህ ያልኩኝ ሄድን ከዛ ያደገ በኋላ ግን ምንድነው እድሜ ከፍ ሲል ልጆች ሲወለዱ ምናምን ክለብ የደበረኝ መጣ ያሽውጣ ምን ጀመርኩኝ የዲነር ሙዚቃዎች ኪቦርድ እየተጫወትኩኝ ፒያኖ እየተጫወትኩኝ የዲነር ሙዚቃዎች መጫወት ጀመርኩኝ ያው እንደዛ እየተጫወትኩኝ ብሔራዊ ቲያትር አለ እስካሁን አዛው ብሔራዊ ቲያትር ያው በጣም በሚገርም ሁኔታ ነው 45 ሰው ነው የተፈተነው አንድ ሰው ነው የሚፈልገው እኔ እሱን ነበር የሰማሁት አንድ ሰው ነው የሚፈልገው 45 ሰው ነው የተፈተነው አንድ ሰው ነው የሚፈልገው እኔ አንደኛው ተቻለፍኩ ይሄ ነው ደስ የሚለው በጣም እንደዚህና ሁን ስናየው ለጊዜ መንግስቱ ያለማርያምን እናስተውሰው እና እንደው የገጠመ ወይ እንደው የሸወርከው ሰው ይኖር ይሆን እኔ እንደውም እሱ እንዳለ ሆኖ እንዴት ካስል ትደረግቻል እኔ እሱን ነገር እንደው በጣም ነው ምክንያቱም ትክክለኛ ቦታውን ነው ያስከው በመጀመሪያ ጋሽ ተስፋ አበበ ዶክተር እንትን ይለኛል እዛ ብሔራዊ ቲያትር አንተ አንድ ቀን መንግስቱን አርግ ያስራለሁ ይለኛል ያው እንዴ አይደለም ያወራው አንተ አንድ ቀን መንግስቱን አርግ ያስራለሁ ይለኛል እና እንዴ እኔ መምሰሌን አላውቅም የእውነት ለመናገር መምሰሌን አላውቅም እንዳ ያው እሱ ደግሞ የሚያይበት መንገድ የተለየ ስለሆነ ትክክል የገባው ነገር አለ ከዛ እንዴ የተባለ ወይ አዲስ አበባ ሚል ሙዚካል ድራማ የጌትነት ነው አ ብሔራዊ ቲያትር እሱ ላይ ጌትነት ካስተረግኝ በቃ ያስተነግጣል በጣም እንግዲህ ቲያትር አ የመንግስቱ የመጣ ነው የሚመስለው አንደኛ ለኔ የመጀመሪያ ነው እንጂ ኦኬ መድረኩም የመጀመሪያ ነው ቲያትር ሙዚቃ ነው መሰራው እዛ ብሔራዊ ቲያትር ሙዚቃ ነው መሰራው ለቲያትር የመጀመሪያ ነው ማለት ኮረስ ሆነን እናምን አንድ ምሽት ላይ እናምን ገባውጣን እንላለን ይሄ ግን ሰውየው ኦልሞስት ሜን ካራክተር ነው መንግስቱ ማለት ያው አዲስ አበባ ታሪኩን ታቆም ሆነ እንትን ነው ብዙ ያልታየም እንደው ወዲያውኑ ነው ይረዳው አይደል ማልታየም ሰው ተተልፎ እኮ ነው በደንነት ይቆምታ እንትን አልተሰየም ጭራሽ አልታየም ቶርቶ ነበር ግን በጣም አይ በጣም ቢታይ ኖሮ በጣም እስካሁን አይወርድም እንደ እንትን እንደ ባቢሎን በሳል እስካሁን አይወርድም ነበር በጣም ቆንጆ ሙዚካል ድራማ ነበር እና ካራክተሮቹ ሚኒሊክ አሉ ከሚኒሊክ ቀጥሎ ኃይለ ሥላሴ ከኃይለ ሥላሴ ከመንግስቱ መለስ ነው እና ሁሉም የየራሳቸው ካራክተር አላቸው ሚኒሊክ ይዘፍናሉ እሺ ኃይለ ሥላሴ ይደንሳሉ መንግስቱ ይዘፍናል መንግስቱ ይዘፍናል አ መንግስቱ እና መለስ ምንም አያውቅም አይዘፍንም አ እና በዚህ በየካራክተር ውስጥ የየሮተ ዓለሙን ነገር ነው ያሳየን ስንመጣ የነበረው እና እዛ ላይ
በቃ እንደ አንድ አመት እኮ ነው ስቴጅ ላይ ተናነ በጣም ቀላል ነው መስረጅ አንድ አመት ነው በጣምና በጣም ብዙ ነው ኮረሱ ብዙ ነው የዳንስ አክሮባት ሁሉ ነገር አልችልም በቃ ሁሉ ነገር በቃ በጣም ስክት ያለ ነው ምነተኛ ሙዚካል ድራማ ነበር ማለት እየዘፈነ የሚገባ አክተር የለም ስካውን ድረስ አይተም ምንድን ነበር እስቲ እንዶ ዘፈኑ ረስቸዋል በለት በጣም ስለተናደድን ሁላችንም በቃ አልቀሰናል በጣም በጣም ብዙ ዋጋም ተለፍቶበታል አንድ አመት ቀላል አይደለም ከዛ ላይ ተነስተን ማለት ወደ አቦጊዳ ይመጣው ማለት ከዛ በቃ ልክ እሱ ሲከለከል ሙላለም ታደሰ ደግሞ የተቀበለሽ ጉጥ አገኘች ስለዚህ መተኮስ ብቻ መተኮስ ብቻ በቃ የተቀበለሽ በደንብ ነው ጌትነት በደንብ ነበር ይሰራይ ለ ተቀበለሽ ጉጥ ነው በዛ ላይ ነው ተደር ስለሆንኩኝ አይ ነው የውትድርና ነገሩን ምናምን እንዴት እንደሆነ በነጋችን ላይ የኮስቱም ሙሉ ነው የሰራሁት እኔ አላባክ አቦጊዳ አጋዚ ኦፕሬሽን የስራም ስለ ኮፕሬሽን ኮስቱም እኔ ነኝ የሰራሁት የሚሊተሪ ኮስቱም ስለዚህ ልቀርብ ስለሆንክ ለዛ የሰላምታ አሰጣጥ የሚሊተሪ ህጎቹን ጠቅላላ እያንዳንዱን እኔ ነበርኩኝ ስለላት የነበረው እግዚአብሔር ስጣት ሙላለም አመስግናኛለች በጣም ደስ ይላል መንግስቱ ኃይለ ማርያም ሰው ይበላል አሉሽ እኔ እንደማንኛችሁም ሰው ነኝ የምንለያየው እኔ ለሀገሬ አንድነት ጠንካራ መሰረት ለመገንባት አበሳይንሳይ እናንተ ከስር ከስሩ ትነዳላችሁ ያኔ ዋጋችሁን ስታገኙ መንግስቱ ኃይለ ማርያም አረመኔ ጨካኝ ሰው በላ እያላችሁ ራሳችሁ በፈጠራችሁ ሲቀንቀጀት ትንበከበቃላችሁ ወደሷ ጥያቄ ልምጣላ በሱ የገጠመ ነገር አለ ወይ በመንግስቱ ኃይለ ማርያም እንደው የዛ ጊዜ ቀረጻ ላይ ያላችሁ ስራሱ ቀረጻ ወደ ሰል ማለት ልብስ ሙሉ አልባሳት ሲሟላ ያደርጋል ቀረጻ ላይ ሁለት ነገሮች ያጋጥሙናል አቦጊዳን ስንቀርጽ በነገራችን ላይ አቦጊዳ የተስፋዬ ገብረ ማርያም ድርሰት ነው ታቃለ ተስፋዬ ማሙ ወደ ስክሪን ፕሌይ ቀየረው እንደዛ እና አሪፍ ነው በጣም ብቻ የብዙ ሰው ተረከበ አዎ በጣም በጣም እና እነሱ ላይት ሴታፕ እየሰሩ ሁላችንም ልብሳችን ለብሰን አፈባልቻ ነው ተፈራ ያለው ምናምን እንደዚህ ቆመናልና በትረ መኮንን ይያሽከረከርኩኝ ቆሚያለሁ የሆነ ኮነሬል ነው በር ከፍቶ እንደዚህ ከፍቶ ቆልፎ ከ30 ሰዓት ውጪ ነው ሊወጣ ሲል ሲያይ መልሶ ገባ ምንድን ነው የት ነው ያለው በህልሜ ነው አለ ድንግጧል እና ተመልሶ መጣና ቀስ ብሎ በሩን ከፍቶ እንዲያየና ካፈርኩ አይመልሰኝ አለ ካፈርክና መጣቀጥ እኔ ጋር ሲደርስ ሰላም ተቀጥም አርጎ ሰጥቶ ሄደ አሁን በቃ መስሎታል ኮምፕሊትሊ መንግስቱን መስሎታል ሰውዬው እና ሄዶ ምን አረ እዚህ መንግስቱ ታይቷል እዚህ ግቢ ውስጥ ምናምን አለ መንግስቱ ብቻ ፊልም እኮ እየሰሩ ነው ምናምን አለ ማራበቷል ነው ግን ከክራክሬው ዳላ ፊልም እየሰሩ ነው ፊልም አክተሮች ናቸው ተመልሶ መጥቶ ፎቶግራፍ ተነሳ ከኔ ጋር እና በጣም እንደውም ተስፋዬ ገብረ ማርያም አንድ ያለው ነገር አለ እንዴት ተስፍሽ እንዴት ነው ነገሩ ስለው እንትን እኮ ሳናቅ ታረቁ ብሎ ነው ሰውዬው ኛሰናክ ታረቆ ሳይታወቀ ታረቆ በነገራችን ላይ በጣም ደስ የሚል ይዛ ነው ጓዶች ብለ ይሆነ አይኑ ራሱ ሲንቀለቀል በለ ወይ ግን በጣም ለኔ ፈተና ወጥ ድርናው የሚጠቃ አው ፈተና ነበር ለኔ በነገራችን ላይ የድምጽ ችግር የለብኝም ሙዚቀኛ ስለሆንኩኝ አመጣውል ካራክተሩ ግን የኮሬል መንግስቱ ኃይለ ማርያም ካራክተራቸው በጣም ከባድ አው እጅግ በጣም ተቆጥቷል ስትል ፈገግ ይላሉ ፈክክ ብሏል ስትል ሌላ ነገር ነው እንትን ይሄ የአይናቸው መሽከርከር ምናምን እንትን ይላል እና እሱን በቃ ሄድፎን ጭኜ በቪኤችኤስ ካሴት ጆሬ ላይ ደቀኘ ለሊቱን ቁጭ ብዬ ነበር ማለት የሱን ለማገኘት ለማጣጣ ካራክተሩን ከድምጽ ጋራ ድምጽ ምንም ችግር አልነበረብኝ ወዲያው ነው ያመጣሁት እንትን ግን ብዙ ጊዜ አሁን ለምሳሌ ዝናው ሲባል ሰዎች ወደ ትወነው ዓለም ላይ ነው የሚወስዱ አረ ተዋናይ እንጂ ድምጻይ መሆነን በፍጹም እንትን አይደለም እስቲ ምስክርነት ሰጠልኝ እስቲ ብትንሽ እኔ ሙዚቀኛ ነኝ ከዛ ደግሞ እንትን እንዳትለኝ እንትን እንዳትለኝ በነገራችን ላይ የራስ ስራዎች አሉ አይደል አንድ የባል ስራ አለ አንድ የባል ስራ አለ ግን በራ ቲያትር በጣም ብዙ ኢቭን ለኔ ብቻ ሳይሆን ለብዙ ሰዎች ለግጥምና ዜማ ድርሰት የሰጠሁት ብዙ አለ እንዴ በደም አሁንም ሰራለሁ በራ ቲያትር ራሱ እኮ ባንድ እኮ የተለየ ባንድ ነው እንዴ በጣም በጣም ይሌል እኮ ነው በጣም ሙሉ ነው ጥግ ድረስ በጣም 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 እኔ በጣም ትልቅ ኩራት ነው የሚሰማኝ ዛሬ እንዴ በራ ቲያትር እስቲ ወደ ሙዚቃ ለእንትን የትና በጣም ደስ ይለኛል የፍሬም እንትስትለው እሚገርም ነው ያዝቺ ነገር ለጧት ለድምጽ ጥሩ ናት
مارنا موكنات اي مارنا مارنا تشيرس يا تشيرس اي والا غير نجر زمني لكبر هي تو مسلم نكبله انغدي اه اي لدمساي يكفتال هي دمو يا ما سلام ما جبوم لذات انت ناجي كنيت يجالو بسي نو بدي نو بملياز بزي دايو بس بزي دايو انت انت كيبورد نيز انت جيتار نيز اش يجالو እንዴት ላስተናግደው ወዶ መለየቴን ደልቶታ ያውቆዴን እኔስ ያስተቀኝን ጠላሁት መውደዴን በጉንፋን በብርዱና ሄ የተመሃኘ በንቅፋት በሾኩ ናሄ የተመሃኘ የኔማ ህመሜ ናሄ ሰው ሆኖ ተገኘ ነበር አጋድሜ ናሄ በቆላ በደጋ ጀግንነት ዝናዬን አሄ አገር ያወጋ አመነታ ልቤ ናሂ ፍቅር ያሰጋ አለ ኤፍሬም ታምሩ እኔ አይደለሁ አንደኛ እኔ አይደለሁ የሚገርም ነው የሚገርም ድምጽ ነው ያለው ምን የተሰራ የለም የራስህ እንግዲህ አንዴ በአል ነበር የታሰበው ነገር የለም አረ እኔ ሙሉ ስራ ሰርቻለሁ አቤት አቤት ሙቀጫ አቤት ዘነዘና አቤት አቤት ሙቀጫ አቤት ዘነዘና አንቺማ ሙቀጫ እንደንጂ ፈተና እንደው ዳሽ ገና በዚህ ዘነዘና እንደው ማሁን በቀር አንድ ሲንግል ለቀቀለው ይያሰብኩ ነው አውና ተዘጋጅ እስክስታለሁ እስክስታለሁ እስክስታ ስለዚህ ማለት ነው ተላላቶች ነው የሚባለው እስክስታ አጥንት አላቶች ልጅ ነው የሚባለው አጥንት የለሽ ያንቺ ሰምቻለሁ እኮ ነው አጥንት የለሽ አጥንት የለሽ ለካ ሰምቻለሁ ያው እርሶስ በመንደ ነው የሚሳተፉት እኔ ባይዙ እኔ በታዘዝኩ በይታ ነው በታዘዝኩ ወከም ነው በጣም በጣም የቅርብ ወዳጅ ነው እይታ ጎበዝ ነው በእውነት በጣም በጣም ማከብረው ሞወደው በጣም ደስ የሚል ውድ ቲያትር አለ አለኛ የባሉ ግርማ አዎ የተሻ ያዘጋጀው ተሻለ ዝግጅቱ እንት ነው ዝግጅቱ ተሻ ነው ድርሰቱ ውድ ነው ነው በጣም የሚገርም ነውና ዛሬ እንዴት ነው ያረ በስመ ቲያትሩ በጣም ተወዳጅ ነው በጣም ተወዳጅ ነው ያው ማንም ሰው ገብቶ ቢያው ደስ ይለኛል የልጅነታችን ታሪክ ነው የባሉ ግርማ ታሪክ የባሉ ግርማ የመጨረሻው እንት ነው እቺ የመጨረሻ ዘመኑ ናት ማለት የተያዘበት ያው የጠፋበት ዘመን እሷን ነው ግን በሷ አርገን ኦሮማይን መጻፉ ብለናል ኦኬ ገጸባራቶቹ ወጥተው ይተውናሉ ከመጻፉ ላይ ወጥተው ይተውናሉ ነፍያ ሚታጊ ላይን እና ምናጋቸው ወጣ ጸጋይ አለ ማርያም እና ኮሎኔል ታሪኩ ንብረት ተሰማ እና ስላይ ባራይ ሁሉ አሉ ያ ኮሎኔል መንግስቱም አሉ መጻፍ ውስጥ እዛ ውስጥም አሉ አሃ እሳቸውም አሉ እሳቸው ግን ከመጻፍ ወጥተው አይደለም ቢሮ ውስጥ ነው የሚያነጋግሩት እዛው ነው የሚያነጋግሩት ባሉን ቢሮ ውስጥ ነው የሚያነጋግሩት እና ያው በጣም ተሼ በጣም የሚደነቅ አዘጋጅ ነው በጣም ቲያትርን እንደ ፊልም አርጎ ስቴጅ ላይ እንዲታይ ያደርጋል ውድየም ቀላል ጻፊ አይደለም በጣም ቢሮ አይነጥፍም እግዚአብሔር ይርዳቸው አሁንም ወደፊትም በጣም ቆንጆ ስራ ነው የሰራነው እና የባሉ ግርማ 75 ዓመት ተብረት ነው የጠው ከኮከብ ዘመቻ 74 ነበር እኔ ዛን ጊዜ 14 ዓመቴ ነበር 75 ነው የጠው ልክ በ19 ዓመቴ ምሽግ ውስጥ አንብቤ ያለው መጻፉ የሚገርም ነው አሁን በተከለከለበት ሰዓት በተከለከለበት ሰዓት ባንከር ውስጥ ባትሪ ይዘን ጥክ ብሎ አንዱ ያነባል ሰማላችሁ ለልኩት ሲደክሙ ደግሞ አንደኛ ያነባል እንደዚህ አርገን ጨርሰን ሲያልቅ አቃጥል ነው ከዛ በኋላ ከብዙ ቆይታ በኋላ ነው እንግዲህ አጥጭ ማመት በኋላ እንደገና እዛ መጻፍ ውስጥ እኔ ሁሌ አንድ ተዋናይ ሆኖ መስራት ምድር ጦር ኦርኬስትራን ተመኘው ገባሁበት በጣም የሚገርም ነገር
አሁን የባሉ ግርማን ያነበብኩት መጽሐፍ ነው መተበልሽ የገባሁበት እና ለኔ በጣም ትልቅ ታሪክ አለኝ በጣም እንደውም አንዴ ሰዎች ጋበዝኩኝ የባሉ ግርማ ጓደኞች ሆኑ ኤልትራ አብሮ የነበሩ ባሉ አይት እንደሆነ እንትኑ ለራሱ ቲያትሩ ላይ እኔ ያየሁትን እንደምጽፍ ታቃላችሁ ይላል ወነት ነው ያየሁን ነው የሚጽፈው እና ያየሁትን እንደምጽፍ ታቃላችሁ ብሎ ያየሁን ነው የሚጽፈው እና ጽፍ የጋበዝኩት ሰውዬ እዛ ኤርትራ ካሜራ ተወሰውታል ካሜራማን ነው አራዋኪ አዎ ያንን መጽሐፉ ላይ ጽፎታል የሚገርም ነገር ባሉ አለ ኦሮማይ ላይ እንዴት አሉ ልምድ ያላቸው ሰዎች ወደ ጦር ግንባር እንዴት እንደሄዱና እነሱ እንዳስቀራቸው እና በጣም ሁለቱም ያቆታል አብረን እንጠጣ ነበር እናምን እና በቃ ለቅሰው ልጅነታቸው ነው እንትም ብለው ይልስ እኔ በ19 አመቴ ነው ያነበብኩት እነሱ እዛን ጊዜ ዝቃይ ኮኮብ ዘመቻ ዘምተዋል በ74 የዘመቱ ሰዎች ናቸው እኔ አብዮቱን ለመቀልበስ ሆን ብያል ሰራውት እሱ ነው ቃል ግን ከባድ ጥፋት አጥፍታል በጣም ነው ደስ የሚለው እንግዲህ እንዲህ እንደጀመር ነው እንግዲህ የነበረን ቆይታ ከጅግ በጣም ደስ የሚል ነበር እንግዲህ ዝናብዬ ለነበረን ቆይታ እጅግ አርገን ያመሰገነን ስካውን በቆፍጣ እናነጋገር ስካውን በነበረን ቆይታ ምን ይመስል ነበር እንዴት ነበር ይንገሩን በእውነቱ አቀባበላችሁ ቆንጆ ነው አሳርፉ ያክብርልኝ እንደው እንዲህ አርገ በትቀረር ደርቀደም እንዴ ታካለ ወታደር ቤት እኮ ተጠንቀቅ ተብሎ ቀጥስት ትላለ እባ ቢጠመጠምብህ አህ ይባላል አትንቀሳቀስ በጣም በጣም የወታደር ቤት ዲሲፕሊን ማለት ሁለት አይነት ነገር አለ ለምሳሌ አሁን ተጠንቀቅ ተባልክ ተጠነቀቅ አሳረፍስ ትባል ተሰርፋለ ተዛና ማለት ተዝናና ማለት ተዛና ካላለ ትከሻና ትለቅ ትክክል እንዲህ እንዳልክ ነው ቀስትር እንዳስ እንዳሳረፍ እንዲህ እንዳልክ ነው ተዛና ስትባል በጣም ከባድ ነው ያንደው ነገር የውትድና ህይወት በጣም ከባድ ነው እንትን ሁሉ ተጠየቃለ ታካለ ምን አንዱ ይመጣና የሸሚዝ ቁልፍ ስንት ነው ይላል አረባከ አዎ ካላወቅ ጉድፈለ ስለዚህ ማወቅ አለበት ቁልፎ ምክንያቱም ንቁ መሆን አለበት የከስከስ ቀዳዳው ስንት ነው ይላል አስማማውን መቁጠር ጀመርኩ ስንት ነበር ያረኩት ጫማ ላይ ፍዝም አይለኝም ሲሪየስ ይሄንን በቃ ምን ጊዜ በቃ ንቁ መሆን አለበት እና እንደዚህ ነው ወታደር ቤት ንቁ ያደርጋል ዝናቡ የነበረን ቆይታ በጣም ደስ ይላል በእውነት ካንተ ጋር በጣም ረጅም ሰዓት ብንጫወት በጣም አሪፍ ነበር ግን የተሰጠን የእንግዳ ሰዓታችን ትንሽ ናት አጭር ናት ችናትና በሌላ ጊዜ መቼም እርግጠኛ ነኝ እንደምትመጣ እርግጠኛ ነኝ ስራዎችን ጨርሰህም ደግሞ እኛም ተሳትፈናል አዎ እኛም ተሳትፈናል በትወናም በክሊፑን ራሱ ላይ አብረን ሆነን ምን ሰራን ክሊፑን ከጀርባ ያሳየን ክሊፑን ከጀርባ ያሳየን እንግዲህ እንዴት ነበር የተሰራው አብረን ነው ቃለ ምልልስ ምን አደረገው እንዴ በደንብ ማጂ ጋር ገነው ምን አመሰግነው አመሰግናለሁ በጣም ከቀሪ የዘና ሀገር የመዝናኛ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ